ሰላም ሰላም ወዳችሁ ሰላም ናችሁ ሁላማን ዛሬ ደግሞ እቺን የመሰለች የብርጭቆ አያችኋት እንዴት እንደምታምር ብርጭቆ ማስቀመጫ ናፕኪን ነው መሰራላችሁ እቺን የመሰለች ልዩ ቆንጆ በክር አድርገን ሰርቼ ያሳያችኋለሁ ተከታተሉኝ የምወዳችሁ እንግዲህ ወደ አሰራሩ እንሄዳለን የሚያስፈልገን እንግዲህ ያው ሁለት አይነት ክር ነው እና መቀስና ክሮሽ ነው የሚያስፈልገን እንግዲህ ያው ቅድሚያ የፈለግነው አይነት ከለር እንጀምራለን ማለት ነው እንግዲህ ነው በጥቁር ጀምራለሁ ማለት ነው እንደዚህ ተበጥማለሁ ለፈለኩኝ ዘይኑ እዚህ ገባል እንቆጣለን ማለት ነው አራት እንደዚህ አንጠልፍም መጥለፍ የለም እንደዚህ ያደረገው እቺ እንደዚህ ዘ ጥብቅ እንደምናደርገው እቺ ሰራ ሁለተኛ ሶስት አራት አረግ ማለት ነው ከዛ የምትቀጥረውን ከለር እንደዚህ እንደገና እናስገባለን ማለት ነው አሁን እሱ በሌላ ሳይዝ እናደርግና በሌላ እንትን መስመር መጥቆ በዚህ በኩል አንደኛው በዚህ በኩል እናደርግና አሁን እቺ ደግሞ ለዚህ እናደርግና እንቀጥላለን ጥቁሩን ከሰራገን እቺ እንትማን እናስገባ አሁን ምን እናደርጋለን ጥቁር ሳብ እናደርጋታለን እቺ እንድትይዝልን ማለት ነው አሁን እቺ እንደዚህ እናስገባና አሁን እቺ እንደዚህ አራት ሰራለማስ አራት አሁን ጥብቅ አራት ነው ምን እናደርጋለን እዚህ ጋር ጥቁሩ ከውስጥ እናስገባ እንዳይታይ ከሰው እንሽቀዋለን ጥቁሩ ከውስጥ እናስገባና እዚህ 2 3 አሁን እናደርጋለን አሁን እቺ እንደዚህ በኋላ እናደርግና እናመጣለን አሁንም አንጠፍም አንድ ላይ እናያይዘዋለን ከዚህ ጋር አሁን አራት አድርገን ሰራለን ስለዚህ ስቻገን የቱን ለመሰቆች እንዳትላላብን ማለት ነው ስለዚህ ያገን አሁን እቺ እንደዚህ ያገን 1 2 3 እቺት አሁን እናደርጋለን አሁንም እቺን ተውና ደግሞ እንደገና የት ነው የምንሄደው ወደዚህ እንመጣለን ማለት ነው አሁን እቺን እንዴት እናደርጋለን እንደዚህቹ ጥቁሯን ከስር እናደርግና አሁን እቺን ሳንጠልፍ አንድ ላይ ሳባርገን እንደዚህቹ አራቱን ወደ ውስጥ እንሰራለን ማለት ነው ያው እቺ 3 4 ቀላል ነው አራት ሰራማት ላይ እቺ አራት አሁን እንግዲህ ቀረን እንደገና እቺ እንደዚህ ውስጥ እናደርግና አሁን አንድ ዙር ጨረስን አይደለ አሁን ወደ ላይ ነው የምንወጣው ማለት ነው ላይ ሰራንበት ውስጥ እንመጣና እንደገና እሷ ላይ እናደርጋለን እቺ ጫፋችን እቺ ቀረችው መቀሳችን አለተን መቁረጥ ቆርጣለን አሁን እቺኛውን የጥቁር ተራስ ሆነ እቺን ለቀቅ እናደርግና ጥቁራችን ይዛለን ማለት ነው አሁን ወደ እኛ የምንሄደው የጥቁሩ አናቷ ላይ ቀሳገን አናቷ ላይ እንሰራለን ማለት ነው እቺን ሳብ እናደርጋታለን እንዳትላላብን ማለት ነው አሁን ወደ ውስጥ እንሰራለን አሁን የጥቁር አናት ላይ እንደሲቻገር ከቢጫዋ ጋር አንድ ላይ ከብርቱካኗ ጋር አንድ ላይ ያይዘን ወደዚህ እንላለን ማለት ነው አናት አራቱ ላይ እንሰራለን አንድ ሁለት አሁን እየጨመረ ስለምንሄድ 5 ነው የምንሰራው ማለት ነው ቅድም 4 አሁን 5 3 2 3 4 ምንጭት 5
አሁንም የት ነው የምንሄደው ነገር አያችሁ አይታይም ከውስጥ ስለምሰራ አሁን እቺ ልቅ እናደርግና እቺ ብርቱካን እንይዛለን ማለት ነው። አሁን ብርቱካን ይዘን እቺ ሳብ ነው የምናደርገው በኋላ ስንጠልፈን ማለት ነው። አሁን እቺን ወንጃችንን ደስቻገን ስናደርግ እቺኛው ሳብ ወደ ውስጥ እንገባለን ማለት ነው። አሁንም ከስር እንዲገባልን አንድ ላይ እቺ ያዛገን በመስመሩ ሰንሰለት ነገር ልቻለች ነው እንደዚህ ቻገር ውስጥ አሁን በዚህ በኩልም የለም በዚህ በኩልም የለም ይሄ ጥቁሩ ማለት ነው አይታይም። አሁን እቺን ልቻገር ውስጥ በቃዎችን እንደዚህ ያደረገን እንዞራለን ማለት ነው። በጣም ቀላል ነው። እዚህ ጋር አሳያችሁ አያችሁት ከውስጥም ከውጭም ውስጥ ያለው አይታይም ማለት ነው። ውስጥ ቅብር ይላል። አያችሁ እንዴት እንደሚያምር እችላው የብርጭቆ ማስቀመጫ እናደርጋት ማለት ነው። ብርጭቆአችንን እንደዚህ ቻርገን ጣልጣ በቃ አያችሁት ቤት ውስጥ በጣም በቀላል ነገር እቺ ሰርተን የብርጭቆ ማስቀመጫ እንሰራለን ማለት ነው። የምታምር ናት። ሰፌድ ነው የምትመስለው። በቃ ጥንካሬ እንዳይመስላችሁ ለኛ ናት። እዛ እቺን ውስጥ ለውስጥ እንሰራታለን። በቃ ቀላሉ እቺን ውስጥ እያደረግን እንዞራለን። በቃ እቺን ውስጥ እያደረግን ማዞር ታያችሁት። አሁን ወዴት ነው ደግሞ ጥቁራችን ጋር እንሄዳለን ማለት ነው። አሁን እንደዚህ ያገ እንደገና ጥቁራችን እንይዛለን። አሁን ጥቁራችን በመስመሩ እንደዚህ ያገ ደግሞ ስንጠልፍ ላላይ ልብናል። ቀስ አገን ሳብ እናደርገዋለን። አሁን ቀይዋን ይዘን መዞር ነው። በቃ በጣም ቀላል ናት። ሰርታችሁ ተጠቀሙ። ቆንጆ የብርጭቆ ማስቀመጫ ነው ማለት ነው። እቺም እንደተረዳችሁ ይገባኛል። ሳትጠልፉ ነው የምትሰሩት። ሳባርጋችሁ ነው እየጨመራችሁ ነው የምትሰሩት። ራሱ ይጨምራል። ራሱ ሲዞሩ ራሱ እየሰፋ ነው የሚሄደው። በጣም ቀላል ስራ ነው። ስሩና ተጠቀሙ። ራሱ ሲዞር እየሰፋች ነው የሚመጣው። አሁን እንደዚህ ነው የምንሄደው። ብርቱካናችን ጋር እንደዚህ እናደርጋለን። ጥቁራችን ከኋላ እንደዚህ እንይዛለን። ቀስ አድርገን እንደዚህ አሁን ጠልፈን አንጠልፍ እንደዚህ የምንይዘው ከወደ ውስጥ አድርገን ጠብቅ በጣም ቀላል ጠብቅ ያደረገን መስራት ቀላል ነው። ተጠቀሙ። ራሷ በሰዓቱ ትሰፋላችኋለች። አሁን እንደዚህ ይችላልና እቺን ይዛለን ሳንጠልፍ ውስጥ አድርገን እንደዚህ አድርገን አንድ ላይ ስናያዘች ሳብ ስናደርግ ጠበቅ ይልናል። አሁን በቃችን አንድ ላይ ከጥቁሩ ጋር እያያያዝን ውስጥ አድርገን እንደዚህ ጠብቅ እናደርጋለን። ያሳገ ጠብቅ ስለያችሁት በኋላም ፊትም አይታይም ማለት ነው። እቺ እንትኗ ማለት ነው ቀዩ እዚህ ጋር አትታይም። ከውስጥ ነው የቀበርኳት ማለት ነው። ሰርታችሁ ተጠቀሙ። አደራ ለብርጭቆ ማስቀመጫ ናት። inches. ሲመራ ሲዞር እየዞራችሁ አሁን ለስቻለች ትለቃላችሁ። ጥቁር ተውና እንደገና ወደዚህ ወደ ብርቱካን ነው የምንሄደው። አሁን እንደገና ሳንጠልፍ እዚህ ውስጥ እናደርገው ቀላል ነው። ከዛችን ሳብ እናደርጋለን የስረኛው ማለት ነው። የስረኛው ጥቁሩ እዚህ ጋር እንጠበቅ እንላለን። በቃ እዛ አንድ ላይ ያይዘን እንጠልፈዋለን። ይሄ አንድ ላይ ጥቁሩና እንትን አንገን እንደዚህ ውስጥ ከተል ጥብቅ ማድረግ በቃ ቀላል ናት። ቀላል ስለዚህ ስለሆነ ተጠቀሙ። በጣም ነው የሚያምረው። የብርጭቆ ማስቀመጫ ናት። መቼም እንደገባችሁ ተስፋ አደርጋለሁ። እዩት፣ ስለሆነ ተጠቀሙ። በጣም ቆንጆ የብርጭቆ ማስቀመጫ ናት ማለት ነው። እዩት፣ እንደዚህ እያላችሁ ዞራችሁ
ውዶቼ ነው በቃችን እንደዚህ ወደ ውስጥ እየሰራን በቀላሉ ያ በቃ እቺም እንደገባችሁ ተስፋ አደርጋለሁ። ሰብስክራይብ፣ ሼር፣ ላይክ ማድረግ አትርሱ። ኮሜንት ጻፉልኝ። በተረፈ ሀገራችን ሰላም አማን ያድርግልን። ባይ ባይ።